ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን። ይሄ ዳና ኮኔክሽን ነው። አንጆ የሞሌ ልጅ ዛካባቢ ሄድ ማላሲያ ደሞ ጎርደዳ ይሰተል ከጣቷ ላይ ድርሻ በጣም ውድ ቀለበት የዳይመንድ ፈርጥ ያለው ሊያስነጥስሽ ነው። በጣም ውድ ቀለበት ከጣቷ ላይ እንዴት አድርጎ እንዳወጡት አይታወቅም። ጣፋ በግምት ወደ 1 ሚሊዮን ይጣጋል እንግዲህ የቀለበት ዋጋ። እና ልጅቷ በቃ ፊል አርጋለች ነው ስ በቃ ትንሽ ከፍቷታል። ትንሽ ኦ ማይ ጋድ ሲጋ ነበር አሁን አርጌው ነበር ቢፎር 3 ሚኒትስ ማንጣት ላይ ቾ እንዴት እንባ እኔቱ ጋር እንደጣልኩት ነው። አጎቴ ማለት ምን አነሽ ነው ቅራለሽ ትመስያለሽ አላት። ይሁን ለዚህ ጋር ጣቴ ላይ የሆነ ቀለበት ነበረ ትንሽ የሆነች ዳይመንድ ፈርጣለት ደግሞ እኮ ብዙ አይደለም ዋጋው 1 ሚሊዮን ቢገመት ነውና በቃ እዚህ ጋር ማን እንዳወጣብኝ ጠፋብኝ አለ ደነገጠ። ሰንታልሽ 1 ሚሊዮን ያወጣል እኔ የዳዲ ማስታወሻ ስለሆነ ነው ቤቢዬን ማስታወስበት በሱ ስለሆነ ነው እንጂ እኔ ቢጠፋ ምንም ችግር የለብኝም ምናምን ስትል ወይኔ የደላሽ ነሽ ምን ቀለበት ጣልኩት ያለሽ ባለ ሁለት መኝታ ጣልኳት ኮንዶሚኒየም ጣልኳት። ሰዎች ግርግር ተፈጠረና ምን ጠፍቶባት ነው ስለ አያይዟችሁ ቤቷ ጠፍቶባት ነው እስቲ የሚያውቃት ሰው ወደ ቤቷ ይውሰዳት። ባለውለት መኝታ ደስ ይላል። ደርሻ እንግዲህ ሰውየው በጣም ረጅም ጊዜ የለበሰው ሌዘር ጃኬት ጠፋና አረ ሌዘሬን አረ ሌዘሬን ሌዘር የት አለ ማዘሩ ና መስል ምን ሌዘሬ ትላለ ብራዘር ያት 17 ዓመት አረግኩ ከዚህ በላይ ምን ታደርገዋለህ ብለዋል። ምን ያደርግልሃል ከዚህ በላይ ሰፈር ውስጥ ባለፈው ድርሻ አጎቴ በጣም ገንዘቡን ጨፈጨፈ ጨረሰ። ያው ሸቃቅሎ የመጣትንም ሳውዝ አፍሪካ ምንም ዞር ዞር ብሎ ያገኛትንም አጠፋፋትና 10,000 ብር ቀረችው። ምን ያድርጋት ግራ ገባው። አረ እንዴት ላድርግ እንዴት ይሻለኛል ሲል እነ ካሹ ያው ጥሩ መካሪ አይደሉ ጠንቋይ ቤት ይዳሉት አለ። በቃ 10 ሩን ይዘህ ጠንቋይ ቤት የምታደርገውን ይነግርሃል አለ። ሄደ ጠንቋይ ቤት እንግዲህ ከራማው ግንባረ ቦቃ በግ ፈልጓል። ግንባረ ቦቃ በግ ይዘና እሺ ብሎ በ6,000 ብር ሄዶ ግንባረ ቦቃ በግ ይኸው ጌታዬ ግንባረ ቦቃ በግ አመጣዋለ። አሁን ደግሞ ከራማው የጀርመን ሽቶ ፈልጓል። እሺ ጌታ እርሰ ብቻ አይነን እግለጥልኝ እንጂ ብሎ በ3,000 ብር ይዞረበት። አዎ ሄዶ በ3,000 ብር የጀርመን ሽቶ ፈልጎ ይዞ ይመጣል። አዎ ከራማን ወዶታል። እንግዲህ እንካችን ብሎ 1 ሊትር ሃይላንድ እንግዲህ እችን ግጥም አርገጣጣት ሁሉን ነገር ነው የሚከፍትልህ። እሺ ጌታ ስንት ነው? 1,000 ብር አለው። 1,000 ብር እሺ ብሎ ሰጠ። ግጥም አርጎ ጠጣው። እንዴት ነው ተገለጠልህ አለ። ሁሉ ነገር ተገለጠልኝ፣ ይታየኛል ሁሉ ነገር። ምን ታየ? በዚህ ሰዓት ምን ታየ? ጭንቅላቴ ባዶ መሆኑን የታየ አስር ይብሬን እኮ አንጣጣ። እኔማ ይህን ሰው እየሰራለታለዋል። አጎቴ ራሱ ብልጣር እንዴት ተሸወደ። አዎ እና ሰውየው የሚኖርበትን ቤት ሁኔታውን ምናምን አየው። ትንሽ ጎስቆል ያለች ቤት ውስጥ ነው የጠንቋይ የሚኖረው። ያው ጌታ እኔ እኮ የምሰራው እዚህ መዘጋጃ የመሬት ምድብ ቦታ ላይ ነው እና አሪፍ ባዶ ቦታ አግኝቼልሃለሁ ለአንተ ምናምን ይለዋል። እና ለምን 150,000 ብር አምጣና እኔ ወርቅ የሆነ ቦታ ለአንተ አዘጋጅልሃለሁ ምርጥ ባዶ ቦታ ምናምን ስል እንግዲያው ከራሞ ፈቀደ ምን ችግር አለው ብሎ ሰውየው ተሸወዶ 50,000 ብር ለአጎቴ ሰጠው። አጎቴ ቢታይ አይመጣም እና ጠንቋዩ ደወለ። አጎቴ ጋር ደወለ። መርዞ መየን ምን ያልከኝ ነው ጠፋ ባለ። ማነኛልክ እኔ ነኛ ከራሞ ነኝ። ምን አረክለኝ ቦታውን ነገር አለ። ኪስ ውስጥ ስንት አለ አለ አጎቴ በተራው። ኪሴማ አሁን ባዶ ነው ሲል
እሱን እኮ ነው ባዶ ቦታ አገኘውልህ እዛ ያዝራ ቤትና አንተ ጦልጧላ ያባትክን ተቋርቦረስ እንዲሆነውላ ዛፈዛ ፈረገኝ ኖረቀቱ አንተ አይደለም ወይ ነገር አይደለም ሆናለ መማርም መልካም ማስተዋል መልካም እንዳስታስ ነው በቦላ ሰፈረከካ ማም እየተባለ ነው እንግዲህና አስቸጋሪ ነው አረ ስንቶቻችንን በማይሆን ቦታ እየባከንን ያለ ነው በነገራችን ላይ አጎቴ ምን እንዳለው ታውቂያለሽ በነገራችን ላይ ሀብታም መሆንን አወቅኩት አለ እኔ ገና አድሮ ነው አለ ገና ሰውየው ቤተሰብ እንዴት ይልታል ሀብታም ባልሆን ነው አንድ አይላንድ ውሃ በአንድ ሺህ ብር ጠጣሁት አንዷ ምን እንዳለች ታውቂያለሽ እስቲ ለኔ ያለሽ ፍቅር ምን ያህል ነው አልኳት ስክር ብላ ነው ያገኘች ወይኔ እንዳዲስ አበባ ሰፍ ነው አለች እሺ በቃ በሁለት ቃል ለኔ ያለሽን ፍቅር እስቲ ከአዲስ አበባ ጋር ገናኝተሽ ግለጭ ያለች በቃ እንዳዲስ አበባ ነው ሲለቃ ከዘውዲቱ እስከ ቱሉ ድምቱ አንታን ልጅ ፍቅር ማለችና እንደዚህ አይነት መልክቶች ነው እየደረሱን ያሉት ለማለት ነው ፍቅሯ ባህር ነው እና ደስ ይላል በጣም ይሄ ነገራችን ላይ አውታቃለኛ ቢታዋሳ ብዙ ተከራዮች አሉና አንዳንድ ሰካራም አለ አንዳንድ ጨዋ አለ አንዳንዱ ሃይማኖተኛ ነው ማለት ነገርና አንዳንድ ሲረብሹ ለምንድነው ማታሹጫቸው አንቺ ለምንድነው የምትታገሻቸው ምናምን ስላል ልጅ እናንተ የት እንደምትወድቁ የታቃለው እናንተ ነው ምትለይ ነገር ትዝ ይለኛል እናቴና ግቢ በነገራችን ላይ እኛም አከባቢ ብዙ ተከራዮች ምናምን አሉ እና ልጅየው ቤት ተከራይቶ እንደወጣ አይፈልግም ብዙ ጊዜ ቤተሰብ ምናምን ያው በጣም በጨዋነት ነው ያሳደገው ሌላ ነገር እንዳይለምድ ምናምን ተብሎ በጣም በጨዋነት ነው ያደገው ልጅውና አንዴ በጣም እንደዚህ ብዙ ሰው ብዙ ተከራይ ያለበት ግቢ ገባና ግቢው ደግሞ በጣም ፌመስ ግቢ ነው አጫሻ አለ ቃሚ አለ ሱሰኛ አለ አደራሲ አለ አርቲስት አለ የሌለው የለም በቃ አውና እዛ ግቢ ተከራየ ልጅ እንዳጋጣሚና እንዳልኩሽ ግቢው ዝነኛ ነው እና ይደወላል ከቤተሰብ እንዴት ነው እናት ናቸው እንዴት ነው አይ ታውታው ያልኩ ልጅ በቃ ግንጥላል ካደል እኔ ግንጥልበል እንደማሰሮ ጆሮ ግንጥላል ክብኝ እኔ ጌታ ልጅ ለምን የትገባ ሲል ያው እነዚህ ዶ ግቢ ነው አለ አይ ለምደለው ወጥ ላይ ነኝ አትልም ምንም ማርገው ልጅ አዎና አንዳንድ ጊዜ እንደዚህ ከብዙ ሰው ጋር ስትኖር ብዙ ወንድ ነው የምትለዋወጪ ወይ በጣም ሐሜት አሁን የሌለብኝን ሐሜት ለምድኩ ድርሻ ሳማሽ እኮ ነው አያሳግግሽም አንዳንድ እና አንዳንድ ሰብሰብ ብሎ መኖር የህይወት ብዙ ልምዶችን ያጋራልና አብሮ መኖር መልካም ነው ለማንኛውም አዎ አርባጮቻችን እንግዲህ በክፉ ደጋችን እንደደራረስም እንተሳሰብ ምርጥ ኢትዮጵያዊም ጭምር ስለሆነን ያንዳችንን ችግር አንዳችን ደፍነንም ጭምር ነው ማለት አዎ አዎ ይሆነሽ ልጅ እንትን ፒዛ እየበላች ካፌ ገብታ ፒዛ እየበላች እና ጋጣሚ ለካ ገንዘብ አልያዘችም ውያ ከዛ ደነገጠች በጣም ናጎቴ ይቅርብ ጓደኛዋ ነበር ናጎቴ ጋር ደወለች አረ ድረስልኝ አለች የበረረ መጣና ሂሳብ ከፈለላት ቴንኪው ይሄን ታደራረስ ቁልቅ ደራሲ ነህ እንዲመጣት ደራሲ ሳትናት ተረስ አንቺ ጣላናው ነሽ እንዴ ነው ለኮ ስለደረስክልኝ ነው እኔም እኮ ፒዛ ስለበላሽ ነው የደረሰ ሁሉ ደራሲ ቢሆንማ የናገራችን የት በደረሰሽ ነበር ይባልና ግን አሁን ቶሎ የሚደርስ ሰው እየጠፋ ነው ደርሻ ወይኔ ዘዲ እኔ ደርሳለሁ እኔ ደርሳለሁ እንደ ራሴ ነኝ አያቴ ጠየቀችኝ አቤት አያቴ ጠምቀቱም ደርሷል እንዴት ነው ሎሚ ገዛ አያቴ አሁን እኮ ሎሚ ቀረ አሁን አፕል ነው የምትወረውሪው ሳምሰንግ ነው የምትወረውሪው አይፎን ነው የምትወረውሪው ቁልፍ መኪና ነው የምትወረውሪው እንግዲህ አስቸጋሪ አያ በጀ
እንግዲህ ለማታ ያርጋችሁታል አለ ከፋው ነው እስቲ እኔ ምን እንደሚወራወርብኝ ወጥቻለሁ አለች አያቴ ወጣች እንደወጣችም አልቀረች ደወለች አይ ዘምራይ ዛሬ ጎኝኮ ዛሬ አለች አያቴ ምን ወራወርልሽ እናትን ነገር ምን ወራወርልሽ ማቋሚያ ማቋሚያ ያ ነው ግድ ነው አንዳንዴ ሰዎች ግራቸውን በተለያየ መንገድ ይገልጻሉ አንድ ጃፒ የሚባል ጓደኛ አለኝና ሶኒያ የምትባል ፍቅረኛ አለች ሶኒ ግን ስሙ የውሻ ነው ግን የውሻ ነው እና ፍቅሩን እንዴት እንደሚገልጽላት በጣም ያስቀኛል ቀደም አጎቴ ፍቅሩን መግለጽ አይችልም ሲባሉላ ልጅ እናደዳል እኔ በጣም ነው ፍቅሬን መግለጽ የምችለውና ፍቅሩን እንዴት እንደሚገልጽላት ነው መልሽ አማኪያ እንዴት እንደምወድሽ ታውቂያለሽ ሶኔ በጣም ስላንቺ ለጓደኞቼ ከማውራት የተነሳ ጓደኛዬ ሆነሽ ምን ያህል ስላንቺ እንደሚወራ በሰሚ ራሱ ደስ ይለኛል እና ለራስሽ እየመጣው ብነግርሽውላ ደስ ይለኛል ምናምን ይላታል እና የዜማ ግብዣ ምናምንላ እንዲጋብዛት ምናምንና ቁርአን አስቆርጧት ዞማዋን ይጋብዛት ቀናውታል እና ወስወኒ ደሞ ቀፈጥ ትላለችና ብዙ ጊዜ የሚጋጩት እነሱ ቤት ስትሄድ ነው ኦኬ እና እነሱ ቤት አዎ እነ ጃፒ ቤት ሄድና ጃፒ እናቱ አብሲ ስትጥር ምናምን ማሚ ምን ያረክሽ ነው ለጃ አብሲ ትየጣልኩ ነው አትፈልጊውም ለምን ትጤዋለሽ ሶኒያ ትምላጠጪ ባክሽ ማለት ነውና አንዳንድ ጊዜ ከኢትዮጵያ ውስጥ ተጠቅመን ምን ጥለው ይዘን እንደስሮ ምንድነው አብሲ ሊጡን ከተጠቀመን በኋላ አንጥለዋለ እንዴት ነው አብሲ ታጣጣለ እቁብ አጣጣለ አንደኛ ሐሳብ አጣጣለ አው እንጥላለን አድማጮቻችን አሪፍ ጊዜ ከኛ ጋር ዳና ኮኔክሽን ነው ቆንጆ ጊዜ ባለፈው ታክሲ ላይ የመጣው እንደርሻ ካጎቴ ጋር አጎቴ 5 ብር ይሰጠና ረዳቱ ተሳስቶ 48 ብር መለሰለት ወይኔ 50 አጎቴ መልሶ እንድትቀበል በቃ ወራጅ አለ የባካና ናዘር እንደምወድን ወዳለና አጎቴ ምን ነው ሰደው ረዳቱ እኮ 4.5 ብር ሰጠች 48 ብር መለሰልኝ አለ ኦኬ ኦኬ ታዲያ አሁን ትንሽ ቆይት እንዳይነቃብ ነው አይደል ልወረድ ከሰል አይ 50 ብር ከሰጠው ሰው ይጋ ሲጣላ አለ ማለት ነው ልወረድ ከሰል አንዳንዴ ምናጭበረብር ሰዎች አገር ውስጥም ታክሲ ውስጥም እያጭበረበርን ያለን ሰዎች አለንና ኪዘን ጠብቅ አንተ አሁን ፈዘልን እያዳመ ኪዚ ገብቶ ነበር እስኪ ቀስ በላ ዛሬም ታኮ ነው አላልና ኧረ ጠብቅኝ ቆይ